زارين قدي يك أنا النا يك أنا البلاس سرعتينيوش أزيو إنيو بيرو دم بمستد يبقى كراتر لما وقت أتزكاش تنير لنا قدي عندما يتوقع زيك دم دم بمستد باش أبو تاوش هيدن دم لما الناس بلاقين ده هون من عند نجارو من عند سوتش عندما يتك أمو بتحسينه تزيد هلا لنا بتأم بزوج زي بك دم لقصا قابط هذا بزوج برنامج تسرتنا أبرنوم ستنا قلنا أندولس كذي كوابي بتلا يادوا متاسبي على جزيراي أندولس كذي أرلب دوم سوس كذي يادوا متاسبي عليه كذا دكمو مكسيكو سيريم غاريالو يدم بانكو زام دمو يدم سرتنا مكسيكو كوابي كودانا لا يدمو يا بقادراغوت لا يتسمع روت أتو تجزع جزيرة ملك سالع زام سرتنا غريزاري لاراتني أجزي مثلنا تنزل الجزيرة سنة دم مست سنة دم لقسا سنة دم عينة وش من تمرك يا أنك تيجي كحسابنا كنز كمستات بلاي تيجي مستات بوعان دالو لا سوريج عند منا كون وعنا تشن منا ترف بيت منا جنب بيت من تك بيت وانا من غير نبي يرمى سو نتعلم ميرا ما نسين تقول ميرا ما نسين أقول لو بي بلاس نو بي بلاس يسأل لبي بلاس بدل مكة أو ويك بلال أو يا يونيفرسال دونر نامي بارو له هلو مستشفى. أنتي أونا شارل؟ أنا أونا إنيو. سنتي لان تمستشفى له. لم نقول نعم بزوجانو سو أو بزوجانو يا باكا يا تشينا لو سويتش. بزوج أونا؟ أو بزوج شو أونا تجوم؟ أو بلاس ويدا مو منا من دزانة كرنا أو بتشا بزاسر كلنا يلونا من دنو يتلاقي يلا كرالدة مي بزابط مينس. ما إنجاب بزوجانا بكوت نجار يلا مقلس لا أونا بكوت نجار من دنو أبزانيا ونجزي كدم قالت يا زوج شو جروتش أنا قالت نجارات شو. تنزك تاني عنده هنا عم ببيار لهم قديا ويبدل تا ريسيرش يبدل تا مر مر ما عم ببني تيجي قال ياو يدا ما نت من دنا إيه على بيار له إيه بيار له أو على عرفت تاني سنا شو أنا أنا شو كذا نمو نيجاتيف بوزيتيف يلا وستوا له بروتين مثلا يا بارا ما شو دم يبدل تا إنه بروان ما لسنا غريزاري يا يك أنا سرعتني وش النا يك أنا الفلاس سرعتني وش دم لما استأت فكادني يهونو تزيب بيروتشن بمجنيت على ما عم بمردات دم يسأتوني على تجري كان دانو شو قال قوي تانا دركلنا براشون قوي سيستر هانا لجاسة بالالو بهيرا ويدم بانك هاجل جلوت يدم لجاشو شاغل جلوزرف دايركتور دايركتور بودم مريني شيا مسجنا لوزي اغات امي او كانا تيفين لما سجن ودالوين ياو هون وقتو ياو صوم وقتنا بريا اورثودوكس منتك تايوش صوم وقتنا برى بكازيو غادا متدربو يسلم منتك تايوش صوم وقت متونا برنا بزي مكنيات كفتن يونا يدا مترات كتمونا برنا ياو ياننم ترات لما كراف يتلايو انتنوشن يتلايو زاديوشن بمتك اما دبابي تللك ادبابي وش مجانا يان بياسا مسالوتن بمتك يك أسك أسلل مسرات رات هادر جنا لو ده ما هب رسوا بمقوات مالتنا جن من دنا استيل يدم مدرتون ما كرف على شالنا بميفل لجولك يا ببرت سو مية مت أدم يلقى سلنا رلا منا أهم بزود أم تتك أم يوجنو تشاتن يتشجرون يالوت يدم كانسر لا شو كيمو ثيرابي أو ميوسجو هك منا ما يجنو دم ميسفل لجا شو بزوه إز أنا توشالو دم يفسا شو أنا توشالو نا الناس بدم بدم مدرتي يتشجروا بنالوتنا يا هبرت سو بميتشلو جيزة كدامي هو دم كسنجو إسك هو دن سرالن كتوعتو للساعات ك ما نكان الساعات ك ما تا الساعة تكدرس على ستاديوم يالله بهراي دم بانكنا مكسيكو دمو سانغا ترا غارال الزامه توبرت سبو ياو دم لغاس يتشلال ياو مدبنيا دم لغاشوچ አሉ بقي ناو አይደለም ياو بقي አይደለም مدبنيا دم لغاش قطراچم يجمر مهد مچال አለበት ياو مدبنيا دم لغاش ማለት በየሶስቱሩ دم يلغس ማለት በአመት አራት ጊዜ دم يلغس አራት ጊዜ ወይ ሶስት ጊዜ دم يلغس ማለት ነው እዚ የዛ የመደበኛ ደም ለጋሽ ቁጥር በቂ አይደለም ቁጥሩን ግን እየጨመረን መሄድ አለብን ግንዛቤውን በዛን ያህልክ ግንዛቤው ተደራሽ ነው ወይ ያው በበቂ ሁኔታ ተደራሽ አይደለም እንደ ሀገርም ስታይ አሁን ስለ ደም ለጋሳስ ጠይቀው ምንድነው የሚልሽም ሰው ሊገጥምሽ ይችላል ያው እኛ አዲስ አበባ ላይ ከተማ ላይ ያለ ሰው በደንብ አዌርነሱ ወይም ግንዛቤው ሊኖረው ይችላል ተደራሽ ከማድረግ አንፃር በጣም ብዙ መስራት ያለብን ነገሮች አሉ። እነስ ነው ከመገናኛ ብዙሃን ብዙ ይጣበቃል። ያው በደንብ ብዙ ግንዛቤ መፍጠር ከመንችልባቸው አንዱ ያው መገናኛ ብዙሃን ነው። ክልል ደንባንኮችም አሉን። ክልል ደንባንኮችም ላይ ያለውን
ያሉት ያው መገናኛ ብዙሃን ይሄንን ነገር በደንብ ቢሰሩልን ተደራሽ ይሆናል ግንዛቤው ይፈጠራል ብዬ አስባለሁ። ያው የተለያዩ እንትኖችን እየሰራን ነው ያው ከትምህርት ሚኒስቴር ጋር በመነጋገር ካሪኩለም ውስጥ የሚገባበት መንገድ ከታሽ ከትምርቱ ጀምሮ ደም እንድናው ደም ለምን ይሰጣል ለማን ይሰጣል የሚለውን ነገር እሱን እየሰራንበት ነው ያለ ነው። እንደገና ትምርት ቤቶች ላይም ያው ይሄ የዞረን ትምርት ማነው ደም ልገሳ እናደርጋለን ስናደርግ ግን ምንድነው ቅስቀሳ እናደርጋለን ስለ ደም ምንድን እንደሆነ ጥቅሙ ምን እንደሆነ ለማን እንደሚለገስ ደም ከመለገስ የሚገኙ ጥቅሞች ምን ምንድናቸው የሚሉትን በደም አርገን እኛ የትምርትና ቅስቀሳ ባለሙያዎችም አሉ በነሱ አማካኝነት ቅስቀሳዎችን አድርገን ነው ደም እንዲለገስ እናደርገው። እና የተለያዩ አደባባዮችም ላይ ስንሰራ ወጣቶች አሉ ወጣት በጎ ፈቃደኛ ወጣቶች አሉ እነሱ ቅስቀሳ ያደረጉ ያው ሰዎችን ግንዛቤ እየሰጡ እየመጡ እንዲለግሱ ነው የምናደርገው። አዎ ደም አይሸጥም አይለወጥም ለበጎ ፈቃደኝነት የሚለገስ ነው ደም እና ያው ሁላችንም ያው እየመጣን በበጎ ፈቃደኝነት ያው ወገኖቻችንን ህይወት እንድናድን ነው። ዞሮ ዞሮ ያው መልካም ነገር ማድረግ ለራስ ነውና ያው የኢትዮጵያ ህዝብ ደግሞ ደግ ነው በጣም ሰጪ ህዝብ ነውና ለወገኖቹ ይደርሳል ብዬ ነው ማስበው። ስለዚህ ያው ሁሉም ሰው እየመጣ ወገኖቹን እንዲታደግልን ሆስፒታል ያሉትን ህፃናቶች በጣም የሚያሳዝኑ ህፃናቶች እናቶችን እንዲታደግልን ነው መልእክት ማስተላልፈው። እሺ እና መሰግናለሁ በጣም። ስሜ ሱራፊል ሲዩም ይባላል። መሰራውም ካናል ፕላስ ድርጅት ነው ፕሮጀክት ማናጀር ነኝ። ያው በመጀመሪያ ደረጃ የደም ልግሱ ሲባል ካናል ፕላስ ውስጥ አብዛኞቹ ሰራተኞች ደስ ብሏቸው ነው እንት ያደረጉት ቮለንቲር ያደረጉት። እሱም ደግሞ ምክንያቱም ያው ደም ህይወት ነው ደሙ ካለን ህይወት ላይ ደሙ ለሌላው ማካፈል ትልቅ ነገር ስለሆነ ለዛ ነው ዛሬ መጣ ነው። ዛሬ ከካናል ፕላስ የመጣ ነው 12 ሰራተኞች ነን። አብዛኛው ጊዜ ካናል ፕላስ ያው ሲኤስአር ፕሮጀክት አለ ከዚህ ውስጥ ማንዱ በዚህ ወር ላይ የደም ልገሳ ፕሮጀክታችን ነው። ይሄንንም ደግሞ ጥሪ ካቀረብን በኋላ እነዚህ ሰራተኞች ፈቃደኛ ሆነው ዛሬ መጥተዋል እንዴ ደም ለግሰዋል። አዎ ይሄ የመጀመሪያችን ቢሆንም ደግሞ ከዚህ ተነስ ደግሞ ያው እነዚህ 12 ልጆች ሰጥተዋል እነዚህ ልጆች አራያ ሆነው ሌሎቹንም በሚቀጥለው የደም ልገሳው ከዚህ በኋላ ከሶስት ወር በኋላ በሚኖረው ላይ ሌሎቹንም ጠርተው እንት እንደምናረግ ተስፋ አረጋለሁ ነው። ይሄ ሶስተኛ ጊዜ ነው ደም ሲሰጣው የራሴ ቢ ፕላስ እንደሆንኩኝ አውቃለሁ ግን ሌላ ላይ ብዙ እንትን የለኝም ሙቀት የለኝም። ያው እጅግ ደስታና ያው የመንፈስ እርካታም ይሰጣል እንደዚህ ደግሞ ካለን ላይ ለሌላው መስጠት ትልቅ ነገር ነው። እኔም አመሰግናለሁ። ማርያም አይት እንዳለባላለኝ የምሰራው ፕሮግራም እና ኮንተንት ላይ ነው። ደም ስሰጥ የመጀመሪያ ጊዜ አይደለም 6 ወይም 7ኛ ነው አሁን። ስለዚህ ይሄ ኦፖርቹኒቲ ደግሞ በሰራ ቦታችን ሲመጣ ለዛ ነው። የደም አይነቴ ቢ ኔጌቲቭ ነው ሬር ነው ሲባል ሰምቻለሁኝ። አሁን ደግሞ ባለንበት ሁኔታ በጣም ብዙ ሰው የደም እጥረት ይኖርበታል። ሴቶች በወሊድ ጊዜ ሊያጋጥማቸው ይችላል በተለያዩ ጉዳት ያሉ ሰዎች ሊጠቀሙበት ይችላሉ ብዬ አስባለሁ። እዚህ ይሄን እኔን የሚጎዳ ነገር አይደለም ግን ለሌሎቹ ጠቃሚ ነገር ስለሆነ ብሰጥ ለኔ ደስተኛ ያደርገኛል እንጂ ያስከፋኛል። በቋሚነት ቀይ መስቀል ስቴዲየም አካባቢ ቀይ መስቀል ነበር የምሰጠው። ከዛሬ 3 ወር በፊት የተሰጠው ሜክሲኮ መንገድ ላይ የሚሰሩ አሉና እንደዛ ነበር የሰጠውትኝ። ዛሬ ደግሞ ኦፖርቹኒቲ መጣ ከዛ ከሶስት ወር በኋላ በየሶስት ወር ነው የሚሰጠው ሶ ተጠቅመዋል ይሄን ኦፖርቹኒቲ። ማስተላለፍ የምፈልገው ነገር ቢኖር ማለት መልካም ስራ ለራስ ነው ነገ ራሳችን ላይ ጥሩ ነገር ሊመልስልን ይችላል። ስለዚህ አይጎዳም እና አባካችሁን ስጡ ያንን ነው የምለው። ሽኔ በጣም ነው ማመሰግነው ምስራቂ። አበባላለው በአፋን ኦሮሞ ቲም ውስጥ ትራንስሌተር ነኝ።
ከዚህ በፊት ደም መስጠት ሲባል ትንሽ የመፍራት ስሜት አለ ሲቀጥል ህመም ተከትሎ ይመጣ ነበር ይመስለኝ እስቲ ለመጀመሪያ ጊዜ ስለሆነ በቢሮ በኩል ሲመጣ ለመሞከር ብዬ ሰላም ነው እንደተፈራም ውጪ ላይ ምን እንደሚወራ አይደለም ለልመጣ ስንል የነበረው እንሽ ሊያማቹ ይችላል ኤሚል ወሪዎች ነበሩና ብዙም ለሚል ነው እኔ ያላስቸጋሪም አይደለም ይበልጥ ደግሞ ደመስተት ማለት ለሌሎቹ መጥረፍ እንደሆነ ነው የሚሰማኝ እና ጥሩ ነው ምናልባት የሚፈሩ ሰዎች ካሉ መጥተው የወንድሞቻቸውን የቤተሰቦቻቸው አልፎም ተርፎ ለሌላ ሰው እንደመኖር ነው እና ማስበው አቶቢ ሰጡ ጥሩ ነው ይያስባለሁ ለልምችለው ደም መስጠት ማለት ለሌሎች መኖር ነው ብዬ ነው ማስበው ምክንያቱም በየቦታው በደም ጥረት የሚሞቱ እናቶች ልጆች ተለያዩ የማህበረሰብ ክፍሎች አሉና መጥቶቢ ቢሰጡ ህይወትን ነው እንጂ የሚያተርፉት ሌላ አዲስ ነገር የለም ለሌላ መኖር ነው ብዬ ነው ማስበው አናሽ ወባላለሁ ካንስት ደሞ ኳሊቲ ኮንትሮል ቲም አባል ፊልሞች ከፕሮዲስ ተደርገው ምናምን ካለቁ በኋላ ቪዲዮና ድምጻቸው ከተሰራ በኋላ እኛ ጋር ይመጣና ቪዲዮው ምን ይጎላዋል ሳውንዱስ እንዴት ነው ትራንስሌሽኑ በደም ተሰርቷል የሚለውን ነገር ቼክ እናደርግና የሚያልፍ ያልፋል የሚወድቀው ደሞ ይመለሳል ከዚህ ቀደም ተጥቻለቅም የመጀመሪያዬ ነው ምክንያቱ ደግሞ ኪሎ ሸም ሁላም ይያሉ ይመልስኛል እስቲ ዛሬ ደግሞ እንዴት እንደሚሆን እናያለን እሺ ስሜ ቤዛ ብራን ይባላል መሰራው ኳሊቲ ኮንትሮል ላይ ነው just ደብ ተደረጉ ደብ ተደርጎኛ ጋር የሚደርሱት የሚገባውን በሚገባው ጥራት ልክ መሰራታቸው ለህብረተሰቡ ጋር ከመድረሱ በፊት ቼክ አድርገን ነው ከዛ አየር ላይ የሚውለው ማለት ነው ደም ሲሰጥ የመጀመሪያው ነው ያስፈራል መጀመሪያ በጣም ያስፈራል ግን እንደጠበቅኩት አይደለም ደስ የሚል ስሜት አለው ለኔ ደም መስጠት just ህይወት መስጠት ነው ለሰው ሰውን በብር በምንም ልትረጂ ትችያለሽ ግን ደም መስጠት ህይወት መስጠት ነው በቃ ሊሞት ያለን ሰው እንደማትረፍ ነው ከእግዚአብሔር ጋር ደም ስትሰጪ ለዛ ከዚህ በኋላ አልፈራም እየመጣው ሰጣለሁ አባሎናል አትፍሩኑ እና ስጡ ሽብስ ከመሰከለን
ናትናኤል ታሪኩ ባላለሁ የአፋን ኦሮሞ ስክሪፕት ራይተር ሱፐርቫይዘር ነኝ። ያው ደምስን ሰጥ ለተቸገሩ ወገኖቻችን ስለምንደርስ በጣም ጠቃሚ ነው ብዬ ስለማስብ አሁን እኔ መጥፈፍ ይችላል ግን መጥፈፍ ለማይችል ለታመሙ ወገን ለመድረስ ሲባል ደም ለመስጠት ፈቃደኛ ነኝ ብለ ለኔ አሁን ደም መስጠት ማለት ለኔ ትንሽ ነገር ሊሆን ይችላል ግን ደሞ ደሙ ለሚደርስላቸው ወገኖችን ሳስብ ደም ለመስጠት በጣም አስፈላጊ ነው ብዬ ስላመንኩበት ከዚህ በፊትም አምኜ ሰጥ ስለነበረ እዛ ነው መስበት የምጣፍ አቋል ግን አሁን እኔ አሁን ጠፍቶብኛል ለት ለመናገር ወረቀቶቹ ሲመጡ ብዙ ጊዜ አላችሁ ሻውዶኛል ግን ሲገምት ያው ኤቢ ምናምን ይመስለኛል እዚህም ቃና መጥቶ ደምስጡ ሲባል ብዙ ጓደኞቻችን አንሰጥም ብሎ ይቀሩ አሉ። አንደኛው ግንዛቤ መሰለኝ እሱ ግንዛቤ በማስጨበጥ ደም እንዲሰጡ በማድረግና ለምን እንደሚያስፈልግ ለማን እንደሚሰጥ የት እንደሚሄድ የሚመለከተው አካል ቢያስተምርና ሁሉም ሰው መስጠት የሚችል ከ45 በላይ ኪሎ በላይ የሆነ ሰው ቢሰጥ በጣም ደስ ይለኛል። እሺ እንግዲህ ተመልካቾቻችን ዛሬ በዚህ በቢሮአችን ውስጥ የቃናና የካናል ፕላስ ሰራተኞች የደም ልገሳ መርሃ ግብር አከናውናል። እኛም ከነሱ ጋር የተወሰኑ ቆይታዎችን አድርገናል። እንግዲህ ሁላችሁም በያገኛችሁት አጋጣሚ በየሶስት ወሩ ህግና ደምቡን ተጠብቃችሁ እንግዲህ ደም እንድትሰጡ እየመከርን የዛሬውን የዩቲዩብ ፕሮግራማችንን በዚሁ ጨርሰናል። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።